سلام ጤና ስጥልኝ እንደምን ዋላችሁ እንደምን አደራችሁ ሰላም ሰላም በመላው ዓለም ላይ ያላችሁ አድማጮቻችን ሰላም ለእናንተ ይሁን ይህ ማይክሮፎን ሚዲያ ነው ለማይክሮፎን ሚዲያ አዳዲስ ሆናችሁ ደግሞ እንኳን ደህና መጣችሁ ይያልን የሁሉ ጊዜ አድማጮች የቤተሰባችን አካል ሆናችሁ እንድትቀጥሉ እንጠይቃችኋለን ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ አድርጋችሁ የደወል ምልክቷን መጫን አትርሱ ቶሎ ብሎ ወዲያው አፕሎድ ስናረጋው ዜናው ቀድማችሁ እንድታዳምጡ አድማጮች እንግዲህ ዛሬ ለየት ያለ ፕሮግራም ይዘንላችሁ መጥተናል ይሄኛውም የኢትዮ 360 ዎች በበተለይ ደግሞ አብታሙ አያሌው ኤርሚያስ ለገሰ ማለት ነው ይቀርታ እና ሻለቃ ዳዊት ወልደ ጊዮርጊስ በመሐላቸው የተፈጠረ አንድ ነገር አለ ይሄንን ደግሞ የየራሳቸውን እኔ ምንም ነገር አልናገርም ዳዊት ወልደ ጊዮርጊስ የተናገረውን መጀመሪያ አሰማችኋለሁ እንግዲህ ሉዓላዊነት ምን ማለት እንደሆነ የውጭ ሀገር ሰራዊት ምን ማለት እንደሆነ የውጭ ሀገር ሰራዊትስ ጠርተ በአገር እንዲቆይ ትፈልጋለህ ወይ ይሄንን ሁሉ ብቻ አስቲ ራሳቸውን ሻለቃ ዳዊት ያለውን እንስማ ሀብታም ያለውን እንስማ ኤርሚያስ ለገሰ ያለውንም እንስማና ራሳችሁ ማን ትክክል እንደሆነ እናንተ ደግሞ የራሳችሁ ፍርዳችሁን ትሰጣላችሁ አድማጮቼ ማለት ነው ወደዛ ላስተላልፋችሁ መጀመሪያ ሻለቃ ዳዊትን ላሰማችሁ ስሙን ጠይቀን ከዛ በኋላ ዲሞቢሊዜሽን ማለት በጠቅላላ ወታደር የሚባል ነገር ይጠፋል ከዛ ፓርቲ ማለት ነው የሚስማሙበት ቁጥር ላይ ብቻ ነው ዩኒቨርሲቲ ወታደር በትግራይ ውስጥ ይሄን ያህል ወታደር ብቻ ነው የሚኖረው የሚታጠቀው ቤዚክ አርም ብቻ ነው ጠመንጃ ብቻ ነው ይላል ዲስአርማመንት ደግሞ ያላቸውን ዲስአርማመንት ሙላ ዋሻ የተደበቀውን በየቦት የተወሰነ ኃይል እግረኛ ኃይል መከራ ጠመንጃ ነው ያ ደግሞ ኮንዲሽን አለው እነሱ ኮንዲሽን ያስቀመጡት ምንድነው ፎረን ፎርስስ ካልወጡ አናደርግም ብለዋል አይደል ስለዚህ ኤርትራ ካልወጣች አያደርጉም ማለት ነው ታደሰ ወረዳ ያለው እሱ ነው ሌሎችም ያሉት እንደዚሁ ነው እና ኤርትራ ደግሞ የፖለቲካ ዳይናሚክስ እንደምታውቁት ጠላትና ወዳጅንም ያገናኛል አንዳንድ ጊዜ ወዳጅ አንድ ጊዜ ጠላት ያስ ዲፕሎማሲ ትሩ ቢዩቲ እንግዲህ አድማጮቼ በደንብ አድምጡት የኤርትራ ሰራዊት ጠላት ነበር አሁን ወዳጅ ነው ወዳጅና ጠላት ያገናኛል ምናምን የሚል ያለው የኤርትራ ሰራዊትን በሚመለከት ስለሆነ በደንብ አርጋችሁ አዳምጡት ይችን እንዳታመልጣችሁ እንደገና ላሰማችሁ ስለዚህ አሁን እንትና ኤርትራ ከአማራ ጋር ሲያያዝ የኤርትራ ወልቃይት አካባቢ ነው ወሳኝ ነገር እነሱ አይፈልጉም እኛም አንፈልግም ስለዚህ ኤርትራኖቹ እንደወጣ አንፈልግም ስለዚህ ነሰሰርሊ የአማራና የኤርትራ አላንስ ተፈጥሯል ያም መጠበቅ አለብን ማክበር አለብን እነሱ አይወጡም እኛም እንደወጡ አንፈልግም እንግዲህ ማነው በግድ አስገድዶ የሚወጣቸው ኤርትራኖቹ ማለት ነው ኤርትራኖቹ ተገደው እንግዲህ ሻለቃ ዳዊት ወልደ ጊዮርጊስ አንድ ወቅት ላይ በደርግ ጊዜ ኤርትራን ሲገዛ የነበረ ነው መንግስቱ ኃይለ ማርያም ሾሞት ከፍተኛ የሆነ ጥላቻ የነበረው ከፍተኛ የሆነ ጭፍጨፋ ሲያካሂድ የነበረ ነው ኤርትራ ውስጥ እሱን ለፈውና ግን እስቲ ይሄንን የተናገረውን ሌሎቹ የኢትዮ 360 ምን እንደሚሉት እናዳምጠው በኋላ አስተያየታችን በኋላ እንሰጣለን እናንተም የራሳችሁ አስተያየት ጻፉልን ጦርነት የመገባት እድሉ ዝግ አይደለም ባህሪያዊ ስለሆነ በሁከት መጥመቅና በወከት ማትረፍ የሚፈልግ ኃይል ዛሬ ኦል ኦፍ ሰደን የሰላም ኃይል ሊሆን አይችልም። ስለዚህ በጣም ብዙ አስገዳይ ወደ ጦርነት ለመግባት የሚያስችሉ ድሎች በጣም ብዙ ናቸው። ውስጣዊም ውጫዊም ድሎች ማለት ነው። እንደውም እኔ የኔ ግል አስተያየት ነው ይሄ ጦርነት እንዳይገባ ያደረገው ይመስለኝ ውጫዊው ግፊት ነው ይመስለኝ ኤክስተርናል ፕሬሸርስ የመጡት ጦርነቱን ሊያሻግር የሚችል ኢኮኖሚ የለም ብድር አንሰጥም ተብሏል አሜሪካ ያቀረበችው ምዕራባውያን አውሮፓ ህብረት ያስቀረበው ማስፈራሪያዎች አሉ ስለዚህ እነዛ ፍራቻዎች የወለዱት ካልሆነ በስተቀር አብይ የሰላም ሰው ስለሆነ ወይም ህወሓት የሰላም ሰው ስለሆነ ሰላም ይረጋገጥ ከሚል ነው ብዬ አላም። ኤክስተርናል ፕሬሸሮቹ ናቸው በጣም ከባድ የሆኑት። ቅድም ያነሳሁት ኢኮኖሚ ጉዳይ
ምንም በቃ ምን 3 ሳምንት ይበሉ እንጂ 17 16 ቀን የኢምፖርት የሚረጋ አይተም እኮ መግባት የማይችል ደረጃ ተደርሷል። እና የቆመውም አንዱ የጦርነቱ መቆምም መጨረስ ስለማይችል ብቻ ሳይሆን በቃ ሁለቱም አቀማቸው ስለተበላ ነው። ስለዚህ እኔ ዝግ አይደለም ዝግ አይደለም በፍጹም በፍጹም ዝግ አይደለም። አንዱ ቅድምም አብታሙ እንዳነሳው እንግዲህ አዳምጡት ከዚህ ቀጥሎ የሚያመጣው ነገር አለ። ሁሉም ነገር ስለ ባንዳ ብሎ እስከመጥራት ድረስ ማዋረብ ሰፊ የሆነ ንግግር ያደረገዋል። አጭር ነች። ከኛ ጋር ቆዩ እንዳትወጡ ብዬ ነው አድማጮች። ኤርሚያስ አልጨረሰም፣ እስኪጨርስ ድረስ ጠብቁት። ስምምነታቸው ግልጽ አይደለም። በዛ ስምምነት ውስጥ ያልተነገሩን ብዙ ነገሮች አሉ። እንግዲህ የሰማ ሊኖር ይችላል፣ እኔ ያልሰማዋቸው ብዙ ነገሮች አሉ። ራሱ በምንም ተአምር ወደ ጦርነት መገባት የለበትም። ጠመንጃ መዘግዘቁ ትልቅ ረፍት ነው። እኔ እንደ ረፍት ነው ያየሁት። አንድ ሰው በጠመንጃ ባለመሞቱ በክላሽ ውጊያው መቆሙ ትልቅ ትልቅ ረፍት ነው። እንኳንም ውጊያው ቆመ። የፖለቲካ ጉዳዮች ነገ ከነገ ወዲያ አቅም በመፍጠር ኃይል በመፍጠር የፖለቲካ ጉዳዮች የውይይት ጉዳዮች ሆናሉ። የሰው ህይወት የማይመለስ የሰው ህይወት ግን አትሊስት ጠመንጃ ተዘግዝቋል። ይሄ ትልቅ ረፍት ነው። ሁሌም አንዱ የምመኘው ጠመንጃ መዘግዘቁ የሰሜኑ የደቡብ ጦርነት አፍቃሪዎች አሉ፣ ጦርነት ናፋቂዎች አሉ። ጠመንጃ የተዘቀዘ ሲዘቀዘቅ ቅር ያላቸው አሉ። እኔ ቅር ካላቸው አይደለሁም። አጠቃላይም ስንነጋገር ጦርነት አይጠቅምም በሚለው ላይ አይቲክ መግባባት ነው። ጦርነቱም ወደ ድርድር ሄደው ጨረሻው የጦርነቱ ድርድር ነው የሚለውም ላይ ሚዲያውም ደጋግሞ ይሰራበት ነው የሚመስለው። ስለዚህ ይሄ ቅር ያላቸው ጦርነቱ ጠመንጃ መዘግዘቁ ቅር ያላቸው ኃይሎች አሉ። እነዚ ኃይሎች አቅም አላቸው የላቸውም? በሂደት የኃይል አሰላለፉን እነሱ ከአብይ ጋር ያላቸው ዝምድና ከህወሀት ጋር ያላቸው ተቃርኖና ዝምድና በሂደት የምታየው ነው። ኤክስተርናል ፎርሶች በተለይ በተለይ እንደ ሻቢያ አሁን ነው እንግዲህ አዳምጡ አድማጮች በደንብ አርጋችሁ አሁን ስለ ሻቢያና ስለ ሌላ ስለ ባንዳ ወለ ስለ ተባለው አዳምጡ በደንብ አርጋችሁ። አለ ኤክስተርናል ላይ በእኔ እምነት የኔን ነው የምናገረው ሻቢያ ኢትዮጵያን ካልተቆጣጠረ እንድትጠፋ ነው የሚሰራው ብዬ ነው ማስበው። የማንም ወዳጅ አይደለም። የማንም የአማራም ወዳጅ አይደለም፣ የኦሮሞም ወዳጅ አይደለም፣ የትግራይም ወዳጅ አይደለም፣ የኢትዮጵያም ወዳጅ አይደለም ብዬ ነው ማምነው። በኢትዮጵያ ጉዳይ ደግሞ ሉዓላዊነት የሚባል ነገር አለ ብዬ ነው ማምነው። እኔ አለ ሉዓላዊነት የሀገር ውስጥ የውስጥ ጉዳይ የውስጥ ጉዳይ ነው ብዬ ነው ማምነው። በሀገር ውስጥ የውስጥ ጉዳይ ደግሞ ራሳችንን መመለስ አለብን ብዬ ነው ማምነው። ስለዚህ ስፖይለር ነው ሻቢያ መውጣት አለበት። የፖለቲካ ጉዳዮቻችንን በራሳችን ነው መፍታት ያለብን። ይሄ በራሱ አንዱ ስምምነቱ ላይ ጥላሸት እንደደቀነም ኤክስፔክት አደርጋለሁ። ከባህሪያቸው ቅድም ያልኩ የተፋላሚ ኃይሎቹ ባህሪ አንድ፣ የሻቢያ ባህሪ ሁለት። ሻቢያን ሲያሞጉ ሲያዩዋቸው ትልቅ ሰዎች አሉ። ለእኔ በጣም እንደ እፍረት ነው የማየው። እዚህ ጋር አድምጡት። ሻቢያን ሲያሞግሱ የነበሩ ማነሱም የዳዊት ወልደ ጊዮርጊስ አስደምጫቸዋል። መውጣት የለበትም ወልቃይት አካባቢ ትግራይ ውስጥ ይዞት ያለውን መቆየት አለበት፣ እነሱም እንዲወጡ አንፈልግም አይፈልጉም እኛም አንፈልግም ብሎ ነበር። በደንብ አድርጋችሁ አዳምጡት ምን እንደሚል። በጣም በጣም ጠቃሚ የሆነ ነገር ነው። ኢትዮጵያ የምትባል ትልቅ ሀገር 5 ሚሊዮን የማይጠጋ ህዝብ ያለው ዲክታተር ለራሱ ዳይፐር መቀየሪያ ዘመን ላይ ያለ ሰው ይታደገኛል ብሎ ማሰብ በጣም በጣም አሳፋሪ ነው። ለታሪክም አሳፋሪ ነው። በአንዳነት ነው ብዬ ነው ማስበው እኔ። በነገራችን ላይ አሁኑ ቢክሌር እዚህ ነው። ሶ በሻቢያ ባለበት
አንዱ ከነሱም ባህሪ ተነስቼ ሰላም ይመጣል ብዬ ማለት በጣም ይከብደኛል። ሰማችሁ ታድማጮቼ? ባንዳነት ነው ባንዳነህ ነው የሚለው ያለው ለባንዳው በኔ በእኛ በማይክሮፎን ሚዲያም ባንዳ ነው ዳዊት ወልደ ጊዮርጊስ ምክንያቱም የውጭ ኃይል ኤርትራ መገንጠል የለባትም ብሎ በኃይለኛ ሲታገል የነበረ አሁን የኤርትራ ሰራዊት ካልጠበቀን ኢትዮጵያ አትቆይምና መውጣት የለበትም አንፈልጎም የሱ ጥበቃ ያስፈልገናል ብሎ የሚጠራ ለዓላውነቱን ሸጣ ስለሆነ ባንዳ ትክክለኛው ትርጉሙ ዳዊት ወልደ ጊዮርጊስ መሆኑ ነው የሚነግረን ያለው ኤርሚያስ ለገሰ አዳምጡት ትንሽ ላዳምጣ ላሰማችሁ ሶ አንዱ ሄ ነው ሌላው ግን በጣም የሚያሰጋኝ እነዚህ ሰዎች ተስማሙበት ነጥብ ነው ግን ለዛሬ እዚህ ይበቃናል አድማጮቼ እንግዲህ በትክክል ተናግሮታል አንድ ግን ሳንጨርስ እዚህ ምን አለ መሰላችሁ ሀብታም አያሌው ደጋግሞ የሚለው አለ በጓሮ በስተጀርባ ተስማምተው ተመካከረው ስልጣን እየተከፋፈሉ ነው ምንድነው ይላል ሁሉ ጊዜ ራሳቸውን እነት ካልሆነ መጥቶ ይናገር ይያሉ የሚናገሩታል ኢቲ36ዎች እኛም እንደ ማይክሮፎን ሚዲያ ይሄንን ነው ምንለው የት ነው የተነጋገሩት በስተጀርባ ትግራይ አሁንም ተርባ እዝቧ እየተጨፈጨፈ እያለ ጨለማ ላይ ቁጭ ብላ ያለች አሁን የትግራይ መሪዎች በስልጣን እየተደራደሩ ነው ብለሃል አይደል ሀብታሙ አያሌው የት እንደተደራደሩ እነማን እንደተደራደሩ አምጣ ማስረጃ ራስህን ስትናገር ማዳመጥ በጣም የሚወድ እንደ ሀብታሙ አያሌው የለም 15 ደቂቃ ነው የታይም ስላቱ የሚሰጠው ልንዲናገር ሁሉ ጊዜ ግን አዳምጡት ከ45 ደቂቃ በላይ እሱ ነው የሚናገረው የመጀመሪያው በቃ 45 ደቂቃ እሱ ሙልጭ አርጎ ነው የሚበላት ደጋግሞ ጥላቻ የትግራይን ጥላቻ ሲነዛ ነው የሚውለው ግን አድማጮች ለዛሬ እዚህ በቃኛል እስከሚቀጥለው ጊዜ ድረስ ሰላም ደህና ዋሉ ደህና ደሩ ቻው